ከኢትዮጵያዊነት አስተሳሰብ እንውጣና ወደ ዓለም አቀፋዊ ደግሞ እንዴት? አዎ፣ ሰባቱ ዓለም አቀፍ ሙዚቃ ድምጾች ናቸው እነዚህ። አይታል 8 ሆኑ። ለምን ዲያቶኒክ እና ፔንታቶኒክ ነው? ፔንታቶኒክ የራስ ቅድም ስጫወት የነበረው ነው። አምስቱ ሙዚቃ ድምጾች፣ አራት ቅኝቶች በኢትዮጵያ ላይ አሉ። እሱን ምን ጫፍ ፔንታቶኒክ በአምስት ድምጽ እንት ነው ስድስት ይሆናሉ እነሱ። ድምጹን ስናስተጋባ በስድስት ነው የምንጫወተው። አሁን እዚህ ላይ ስንመጣ ስምንቱ የዓለም አቀፍ ሙዚቃ ሰባት ናቸው። ከሰባቱ ስምንተኛው ማስተካከያ ነው። አሁን ልምጣልን። ይሄ ዶ ነው። ዶ ሬ ሬ ሚ። ስምንተኛ ላይ ዶ ሙዚቃ ዳ ይሆናል። ዶ ሬ ማ ፋ ሶ ላ ሲ ዳ ዶ ነው። አዎ አይደለም እንዴ? ዶ ሬ ሚ ፋ ሶ ላ ሲ ዶ ብሎ ዶ ዳ ይሆናል። እዚህ ይሆናል። እስኪ ድምጽ አሁን እያቸው ድምጻቸው። እሺ አየ ኢትዮጵያዊ ሙዚቃ አንዱ የባህል መገለጫችን ነው። ታዲያ ከዚህ ጋር ተያይዞ በተለይ አንዳንድ ሰዎች እንደዚህ የሙዚቃ ፍቅርና ፍላጎቱ ያላቸው ሰዎች ይኖራሉ። ታዲያ እነዚህን በማገዝ በኩልስ ምን እንደው ያሰብከው ነገር የለም? አይ አሁን እኔ ሳስብ ወደ ገንዘብ እንዲለወጥም ሰው እየፈለገ ነው። እሺ ልሰራ አስቤ ደሞ ጥበቤን ሰርቀው ደግሞ ሌላ ያረጉ እንደሆነም ብዬ እሰጋለሁ። ስለዚህ እውቅና ገንዘብ ንክፋለ ይሄን ንግዛ አልኩ። እዚህ ባለፈው ስጫወት እየተከተሉ ገንዘብ አወጡ ልንገዛው ብሎ። አይ እኔ አልሸጥም፣ ይሄ የሚሸጥ አይደለም ጎበዝ። አንድ ነገር ግን ችግር እኔ የፈጠርኩት ይህን ሰርቼ ገበያ ላይ ማውጣት ነበረ የነበረብኝ። ይሸጥ ነበረ፣ ተሽጦ ህብረተሰቡ ይጠቀም ነበር። ከዚህ በኋላ እስከ ባንዱ ድረስ ይጠቀሙት ነበር። ይህን ባንዱ ይጠቀም ነበር። ይህንን ጥሩ እንትን ነው። የእኛ ባህላዊ ሙዚቃ መሳሪያ የውጭ ማለት ሳይሆን ይሄ በቀጥታ ይጠቀሙት ነበር። እና ይህን ስለነበረ እኔ እዚህ ላይ ድክመት አለኝ የራሴ ማለት። አንተ ላይብራሪ ነህ፣ እዚህ መቅረት የለብህም። በሙዚቃ ያለህን ልምድ ለሌላው ማህበረሰብ ማካፈል ግዴታ አለብን። ይህን ማድረግ ብትችል ጥሩ ነው ብዬ አስባለሁ። ኢትዮጵያ ባህል ንጹህ ባህል ነው። ከምንም ከማንም አይቀለቀልም። ንጹህ በቃ ዓለምን የሚያስተምር ባህል ነው ያለን። ዓለምን እያስተማረ እኮ ነው። አሁን ፈረንጆች እየለበሰው አይደለም የያዙ አይደለም። ምንድን ይሄ ዘፈኝ ማን ነው ባለፈው ጊዜ የመጣው? የሆነ ይበላ አይደለም። ፋሲል ፋሲል ደሞዝ ፋሲልን ምንድን ነው ያሉት ፈረንጆች? የኢትዮጵያ ማይክል ነው ያሉት። ልዩ ዘፋኝ ስለሆነ እኮ ልዩ ዘፋኝ ስለሆነ ማይክል። እሱም እኮ ማይክል ይሉኛል እያለ ነበር እኮ ማይክል ጃክሰን ነው ባሉ አሉት እኮ የኢትዮጵያ ማይክል ጃክሰን። እንግዲህ ስራውን ጠብቁ ስለሰራት ነው ባህልን ለዓለም ማስተዋወቅ ስለቻለ እና አሁን የኛ ባህል ነው እየሸፈነ ያለ። አሁን እንደውም ዓለምን የሚያለብሰው የኛ ባህል ነው፣ ወግ ነው፣ የኛ ነው። አሁን አትጠራጠሩ በቃ። እና ይሄ ነው ማድረግ ያለባት ነው። ማስተላለፍ የምችለው ምንድን ነው? ባህልና ወግን የሚገልጽ ጥበብ ባህሉን ጠብቆ በህዝብ መሀል እንዲኖረው ነው። ሳይበላሽ ሳይዘነፍ በህዝብ መሀል እንዲኖረው፣ ህዝቡ እንዲጠቀምበት። አንዱን ሌላ አምጥተን ደንቁረ ነው የኛን ባህል አበላሽተን ሌላ ብንለው ያው የምታዩት ነገር ነው እንዳይሆን ህብረተሰቡ ይህን መጠቀም አለበት ነው። ትውልዱ ራሱ በተለይ አሁን የተወለደ የተተከ ትውልድ ይህን ባህልን ወግ ይህን አገር ከየት መጠ ብሎ ማሰብ አለበት። ይህን አሁን ይህን የምታቀርቡት የሚቀርብ ነው አይደለም? ይህን ተከትለው ሌላ ነገር የሚሰሩበትን የሚጠቀሙበት እነሱም ይህን ማሰብ አለባቸው ላለው። እንደገና ደግሞ አለ ጥበብ አለ ኪነ ጥበብ
ወጥ የለለው እንጀራ ነው ብያለሁ ቀደም ነው በቃ ከሌለ ዓለም ባዶ ናት። ሙዚቃ ጥበብ ኪነ ጥበብ ስነ ጥበብ እነዚህ ነገሮች የለሉበት ስልጣኔም የለም። ምን ስልጣኔ አለ? ባህሉን ወጉን የሚገልጹ ናቸው እኮ የሚያሳምሩ ናቸው ዶክሬተር የሚያደርጉ ናቸው እኮ። እስኪ ኢትዮጵያ ብሔር ብሔረሰቦችን እዩዋቸው እስኪ ለባብሰው ሲወጡ ምን ይመስላሉ? ዶክሬተር ሪጅን እኮ ብሎ ፈረንሳይ ሲናገር ሰምቻለሁ። ደቡብ ሂዱ እኮ ነው ታምር ነገር ስላየ። ስለዚህ ይህን ጠብቆ ትውልዱ እንዲቀጥልበት ነው። አረ ባሉት ባሉት አረ ባሉት ባሉት ያን ኩሽሽል ያባሎ ሰጠው ለንፋስ አንጓሎ አንጓሎ ሰጠው። የዘመን አውራ የትውልድ አባት የብዙ ሕፃናት የእውቀት ውበትና ጌጥ የኢትዮጵያችንም ባለውለታና የቀለም አባት ዕለት ዕለት በዝች ስፍራ ገዢ ሲመጣ ሲሸጡ ከሌለም እንዲህ በክራራቸውና ዋሽንቶቻቸው በኩል ርቆ ለመሄድ የሚያስብን ክፉ ሐሳብ በበጎነትና በደስታ ውሃን እንደ ወይን እየለወጡ ከሚከበረው የሥራ ዘመናቸው በኋላ ይህችን የዕድሜ ፀሐይ ይሞቋታል። እኔም አመሰግናቸዋለሁ። ጥበብ ጥበብ ብላችሁ መጣችሁ በመጠየቃችሁ እጅግ በጣም አመሰግናቸዋለሁ። እሺ። አይቀብረውም ዘመድ አይቀብረውም ዘመድ አሳደው በለው አሳተው መድረሻ እሺ ሲሉት አይደለም ወይ የሚናከሱ ውሻ እሺ ሲሉት አይደለም ወይ የሚናከስ ውሻ። አረ ባሉት ባሉት ያንን አማፀኛ ያንን ቀበኛ